ሰላም ሰላም የሄርሚቲው ቤተሰቦች ሁላችሁንም በፈጣሪ ስም ሰላም ብያለሁ። ዛሬ ኦገስት 19 2020 ሮብ ነው። መልካም ቀን እንዲሆንላችሁ መኛለሁ። ውድ የቻናሌ ቤተሰቦች ይህን ቪዲዮ የምታዩ ሁሉ ፕሊስ የላይክ ምልክቱ እንድትጫኑ ጠይቃለሁ። ዛሬ ገና ቻናሌን እያያችሁ አላችሁ ደሞ እንኳን ደህና መጣችሁ። ቻናላችንን ሰብስክራይብ እንደዚሁም በየቀኑ የሚለቀቀውን ቪዲዮ እንዲደርሳችሁ የደውል ምልክቷን በመጫን ላይክ ኮሜንት ለጓደኞቻችሁ ሼር በማድረግ ቻናሌን እንድትቀላቀሉ ስል በታላቅ አክብሮት ጠይቃችኋለሁ። የዋይት ሃውስ ቺፍ ኦፍ ስታፍ እና የሪፐብሊካኑ ተደራዳሪ ማርክ ሚዶስ እንደተናገሩት ስለ ስቲሙለስ ቼኩ እና ስቲሙለስ ፓኬጁ በዚህ ሳምንት ለአሜሪካውያኑ ስቲሙለስ ቼኩ እንዲደርሳቸው እንደዚሁም የፒፒፒ ፔቼክ ፕሮቴክሽን ፕሮግራሙ ለሰልፍ ኢምፕሎይስ እና ስሞል ቢዝነስ ተጨማሪ የሚያገኙበትና ለፖስታ ቤት የሚሰጠው ፎንድ ነገ ጸድቆ ለፕሬዝዳንቱ ለፊርማ የሚቀርብበት ሳምንት ይሆናል ሲሉ ነው የተናገሩት። እዚህ ጋር ግልጽ ላድርግላችሁ አድማጮቼ፣ ምንም አይነት ቢል ሲጸድቅ በዚህ ሀገር ህግ በመጀመሪያ በኮንግረስ ይጸድቃል፣ በመቀጠል በሴኔት በመጨረሻም ፕሬዝዳንቱ ከፈረሙ በኋላ ይህ ቢል አለፈ ለነለ የምንችለው። ስለዚህ አሁንም ይህ ኮንግረስ ነገ ቅዳሜ ተሰብስቦ የቀረበለትን ለፖስታ ቤት ቢል የመናልባትም ከተሳካላቸው ሌላ ቢል የሚያጸድቁ ከሆነ ሴኔቶችም ከረፍታቸው ተጠርተው እነሱም ማጽደቅ አለባቸው። በመጨረሻም ፕሬዝዳንቱ ይፈርማሉ ማለት ነው። እስኪ አድማጮቼ ልጠይቃችሁ፣ ኮንግረሱ የፖስታ ቤቱን ቢል ብቻ አጽድቆ ይሄዳል? What about ስቲሙለስ ቼኩ? የትምህርት ቤቶቹ እንደዚሁም ለስቴትና ሎካል ጋቨርንመንት አስተያየታችሁን በኮመንት መስጫ አስቀምጡልኝ ይያልኩኝ። ስለ አንኤምፕሎይመንት ቤኔፊቱ የትኞቹ ስቴቶች አፕሩቭ አደረጉ? እንደዚሁም ስለ $300 መረጃ ቼክ ማድረግ ከፈለጋችሁ unemploymentpua.com የሚለው ዌብሳይት ላይ ብትገቡ በዚህ መረጃዎችን ማግኘት ትችላላችሁ። በዚህ መረጃ መሰረት ትራንት ነግሬያችሁ ነበር አሪዞና የመጀመሪያ ስቴት አንኤምፕሎይመንቱን መክፈል ጀመረች ሲሆን የቀሩትም በዚህ ሳምንት ይከተሉታል ተብሎ ይገመታል። ኩብራን የዩቲዩብ ተከታታዮቼ የባንክ አካውንታችሁን ቼክ አድርጉ። እንደደረሳችሁም ወይም እንደጀመረ የምታውቁትን በኮመንት አስቀምጡልኝ ለሌሎችም ስለሚረዳ ይያልኩኝ። ሌላው ዛሬ ማቀርብላችሁ የብዙዎች ጥያቄ ሆነውና ከናንተ ጋር ሼር ባደርገው መልካም ነው ያልኩትን ነው። ማን ነው ተከፋይ የሚሆነው ይህንን $300 or $400 የሚሰጠውን ብለን ብንጠይቅ፣ በትራምፕ ኤግዚኪቲቭ ኦርደር መሰረት አንድ ሰው ከስቴቱ ፓርት ታይም ይስራ ስራ የሌለውም ይሁን ከመቶ በላይ የሚያገኝ ከሆነ ይሰጠዋል ማለት ነው። ይህ ከዚህ ቀደም ከነበረው ከዘኬር አክት ይለያል። የመጀመሪያው በስቴት $1 ጀምሮ አፕሩቭ የተደረጉ $600 ከፌደራል የሚመጣውን ያገኙ እንደነበር ይታወቃል። ስለዚህ ፓርት ታይም የምትሰሩ አድማጮቼ ስቴቱ የሚጠይቀውን ዊክሊ ሪኩዌስት በመትሞሉበት ጊዜ የምታገኙትን የገቢ መጠን በስቴቱ ካልኩሌት ተደርጎ ከመቶ ብር በታች የምታገኙ ኳሊፋይ አይደላችሁ ማለት ነው። ከዚህ በላይ የምታገኙ ግን ኳሊፋይ ናችሁ ማለት ነው። ሌላው መች ነው የሚሰጠን የምትሉና የምትጠይቁም አላችሁ። ይህ በትራምፕ የጸደቀው ኤግዚኪቲቭ ኦርደር ከዚህ ቀደም በሰራሁት ቪዲዮዎችም አቅርቤላችሁ ነበር። ለአምስት ሳምንት የሚቆይ ሆኖ በመጀመሪያም እንደነገርኳችሁ ይህንን ስቴቶች አፕሩቭ ተደርገው በዚህ ሳምንት የጀመሩም የሚጀምሩም አሉ። ግን ዋናው በዚህ ሄሮ አክት በዚህ ሂልስ በሁለቱም ፓርቲዎች ፕሮፖዝ የተደረገ ፓኬጅ አለ። እሱ በድርድር ላይ ነው ያለው። ድርድሩን ባለፉት ቪዲዮዎች አቅርቤላችሁ ነበር። እሱን መመልከት ትችላላችሁ። ለማስታወስ ያህል ግን በአንኤምፕሎይመንት ቤኔፊቱ ብነግራችሁ እንኳን ዲሞክራቶቹ አንኤምፕሎይመንት ቤኔፊቱን $600 እስከዚህ ዓመት መጨረሻ እንዲቀጥል ይፈልጋሉ። ሪፐብሊካኖቹ ደግሞ $200 ነው ፕሮፖዝ ያደረጉት። ስለዚህ መች ነው የሚለቁት የሚለውን እንደ ትሬጀሪ ሴክሬታሪውና የሪፐብሊካኑን በመወከል በድርድር ላይ እየተሳተፈ ያለው ስቲቨን መኖቺ መግለጫ ከሆነ ፓርቲዎቹ ልዩነታቸውን በማጥበብ እንደተስማሙ የሚለው ይሰመርበት። በቀጣዩ ሳምንት ገንዘቡን ፕሪንት ማድረግ እንጀምራለን ያለው። እኛም ካለፈው ሲሙለስ ፓኬጅ በመነሳት ግምታችንን ስናስቀምጥ ትራምፕ የመጨረሻውን ዘኬር አክት በፈረመ የመጀመሪያዎቹ ተከፋዮች ቼካቸውን ለመውሰድ 17 ቀን ብቻ ነው የወሰደባቸው።
ስለ ስቲምለስ ቼኩም የምትጠይቋላችሁ ለዚህ መልሴ እንደ አንኤምፕሎይመንት ቤኔፊቱ ይህም በድርድር ላይ ያለ ሆኖ በዲሞክራቶቹ ለአደልት $1,200 ሆኖ ለልጆችና በታክሶቻችን ውስጥ ለተካተቱ ከ17 ዓመትም በላይ ተመሳሳይ $1,200 እንዲከፈል ነው ፕሮፖዝ ያደረጉት። ዲሞክራቶቹ የሚፈልጉት ግን ሁለት አደልት 3 ልጆች እንደዚሁም በድምሩ $6,000 እንዲከፈል ነው ብለው እየጠየቁ ያሉት። በሪፐብሊካኑ የቀረበው ደግሞ ለአደልት $1,200 ለልጆችና ከ17 ዓመትም በላይ በታክሳችን የተጠቃለሉትን ለአንድ ልጅ $500 በልጆች ላይ ከ3ም በላይ ሲሆን ምንም ችግር የለባቸውም። ይህንን ያቀረቡት ትልቁና ዋናው ሁለቱም ፓርቲዎች በመካከላቸው የገንዘብ ልዩነት ቢኖርም በሐሳብ ግን ስቲምለስ ቼኩ ለህዝቡ እንዲዳረስ ይፈልጋሉ። ስለዚህ በቅርብ ተስማምተው ሲጨርሱና ከስምምነት ሲደርሱ የሚለቀቅ ይሆናል። ብዙዎች አሜሪካውያንም ይህንን ገንዘብ በጉጉት እየጠበቁት ይገኛሉ። እኔም ቀኑ ደርሶ ይህ ገንዘብ ተለቀቀ ይምላችሁ ቀኔ ናፈቀኝ። እናንተም ሐሳብ አስተያየታችሁን በኮሜንት አስቀምጡልኝ። ሃውስ ሎው ሜከር ዛሬ ለናንሲ እና ለሃውስ ማጆሪቲ ሊደሩ ስቲን ሆየር በጻፉት ደብዳቤ የሚቀጥለው ለኮንግረስ መቅረብ ያለበት ለድምጽ የፖስታ ቤቱ ቢል ብቻ መሆን እንደሌለበት፣ በተጨማሪም አንኤምፕሎይመንት ቤኔፊቱም እንደዚሁም ተጨማሪ ከስቲምለስ ፓኬጁም የተወሰኑ መቅረብና ድምጽ መሰጠት አለበት ሲሉ ነው የጠየቋቸው። ትናንትም ሪፐብሊካኑ ያዘጋጁታል በያልኳቸው ፕሮፖዛል መረጃዎችን ያጠናከርኩ ነው በነገ የማቀርብላችሁ ነው የሚሆነው። የመጨረሻ ዘገባ የሚሆነው አርኤስ በየሳምንቱ እየለቀቀ ያለውን ያለፈውን ስቲምለስ ቼክ ያልተቀበሉትንም ዛሬ ኦገስት 19 2020 ዲፖዚት አድርጓል። በአሜሪካ የባንክ አካውንት የሌላቸውን ቼክ ልኮላችኋል። ያልደረሳችሁና እየጠበቃችሁ ያላችሁ የባንክ አካውንታችሁን ቼክ እንድታደርጉ ትላለሁ። ያልደረሳችሁና ጥያቄዎች ያሏችሁ በቀጥታ አርኤስ ስልክ ቁጥራቸው ላይ በመደወል ጥያቄዎቻችሁን ማቅረብ ትችላላችሁ። ስደውሉ መስመሩን ለማግኘት ትንሽ ቢከብድም መታገስ ያስፈልጋል። ደጋግማችሁ በመደወል ልታገኙአቸው ትችላላችሁ። እንደኔ አስተያየት ግን በጠዋት ብደውሉ መስመሩን የማግኘት ቻንሳችሁ የሰፋ ነው። ለዛሬ አጠናከርኩላችሁ ዘገባ ይሄንን ይመስላል። ይሄንን ቪዲዮ ከወደዳችሁት ላይክ፣ ሼር ለጓደኞቻችሁ ያደረጋችሁ፣ አዲስ ሆናችሁ ደግሞ ሰብስክራይብ ያደረጋችሁኝ፣ ሁሌም የምለቀው ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን እንድትጫኑ ይያልኩኝ። ለዛሬ አበቃሁኝ። ሰላማችሁ ይብዛልኝ። ነገ በተመሳሳይ ዘገባ እንገናኛለን። ሰላም ሁኑ። ቻው።